ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? አልሐምዱሊላህ እኔ ጋር ሰላም ነው። ዛሬ አሪፍ የሆነ አፕሊኬሽን ይዤላችሁ ቀርቤያለሁ። እሱ ምን መሰላችሁ? የዋይፋይ ፓስዋርድን በቀላል መንገድ የቤታችሁ ቁጭ ብላችሁ የምታገኙበት እንዲሁም ዋይፋይ በአካባቢያችሁ የት አካባቢ ወይም የት ቦታ በአቅራቢያችሁ የት ቦታ እንዳለ የሚጠቁማችሁ ምርጥና አሪፍ የሆነ አፕሊኬሽን ነው። ተከታተሉኝ። በመጀመሪያ ፕሌይ ስቶር ውስጥ ትገባላችሁ። ፕሌይ ስቶር ውስጥ ትገቡና INSTABRDGE ብላችሁ ትጽፋላችሁ። ልክ እንደዚህ ስትጽፉ በቀጥታ ይሄኛውን አፕሊኬሽን ያመጣላችኋል። በሰርች ቦታ ላይ ስትጽፉ ይሄን አፕሊኬሽን ያመጣላችኋል። አፕሊኬሽኑ ይሄንን ይመስላል። 10 ሚሊዮን ሰው ዳውንሎድ አድርጎ እየተጠቀመበት ያለ ምርጥ የሆነ አፕሊኬሽን ነው። ዳውንሎድ አድርጉት፣ ኢንስቶል አድርጉት። ይጠቅማችኋል፣ ትጠቀሙበታላችሁ። ኦፕን ትሉታላችሁ። ኦፕን ስትሉት ፐርሚሽን ኒድድ ፎር ኢንስታብሬት ቱ ወርክ። ይህ አፕሊኬሽን ለመስራት ፐርሚሽን ይፈልጋል። ፐርሚሽን ትሰጡታላችሁ። ኦፕን አፕ ሴቲንግ የሚለው ውስጥ ትገባላችሁ። ኦፕን አፕ ሴቲንግ ውስጥ በሚለው ከገባችሁ በኋላ ፐርሚሽን ይጠይቃችኋል። እዚህ ውስጥ ትገቡና ፐርሚሽን ትሰጡታላችሁ። ወይ ደግሞ ዳይሬክት ልክ ስትከፍቱት ያመጣላችኋል። እንደ ስልኩ ይለያያል። እነዚህን ትሰጡታላችሁ። ሎኬሽን ይፈልጋል፣ ሎኬሽን ታበራላችሁ። ፎን ይፈልጋል፣ ታበራላችሁ። ስቶሬጅ ይፈልጋል፣ ታበራላችሁ። እነዚህ ስታበሩ በቀጥታ ይመጣላችኋል ማለት ነው ጓደኞቼ። እነዚህን ካበራችሁ በኋላ ሎኬሽን፣ ፎን፣ ስቶሬጅን ካበራችሁ በኋላ በቀጥታ አፕሊኬሽን ውስጥ ትገባላችሁ። አፕሊኬሽኑ ልክ ስትገቡ ስኪፕ የምትለዋን ከስር ያለችዋን ስኪፕ ያከበብኩትን እያያችኋት ያከበብኩባትን ስኪፕን ትነካላችሁ። ስኪፕ ስትነኩ በቀጥታ ይገባል ማለት ነው። ሎኬሽን አብርታችኋል፣ ሁሉ ነገር አብርታችኋል። አያችሁ፣ በአቅራቢያችሁ ያሉ ሁሉ የዋይፋይ ያለባቸውን ቦታዎች ሁሉ ያሳያችኋል። ለምሳሌ የመጀመሪያው በነካው ክፍት ነው። 9 ሜትር በእግር የ9 ደቂቃ መንገድ የሚወስድ ነው። እሱን በነካዋለሁ። ኦኬ ሳደርገው ይላችሁ ፓስዋርዱ ቁልፍ ነው፣ ቁልፍ አለው። ምን አደርጋለሁ? የዚህን ፓስዋርድ ለማግኘት የአይን ምልክቷን አያችኋት? የአይን ምልክቷን ተነካት። ፓስዋርዱ ይሄን ይመስላል ማለት ነው። ፓስዋርዱ ይሄኛው ነው። የዚህኛው የዋይፋይ ፓስዋርድ ይሄኛው ነው። ይሄኛውን ኮፒ አድርጋችሁ ከዛ ቦታው ላይ ሄዳችሁ ሰው ሳትጠይቁ ቁጭ ብላችሁ ወይም በር ላይ ቁጭ ብላችሁ መጠቀም ትችላላችሁ፣ ማንንም ሳታስፈቅዱ ማለት ነው። ሌላኛውም ሁሉም እንደዚህ በዚህ ሁኔታ ነው የሚሰሩት። ሁሉም አካባቢያችሁ ያለውን ይመጣል። አሁን ይሄ የመጀመሪያው 9 በእግር ባቀኔ ባለሁበት ቦታ ሆኜ በ9 ደቂቃ መንገድ የሚወስድ ነው። እዛ ቦታ ላይ ሆኜ ፓስዋርዱን አሁን በነገርኳችሁ መሰረት አገኝቻለሁ። ቁጭ ቤ መጠቀም እችላለሁ ማለት ነው። ማንኛውም ፓስወርድ የተዘጋን እነዚህ በቀላል መንገድ ይነግረናል ማለት ነው ጓደኞቼ። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁኝ። ኢንሻአላህ ቪዲዮውን ከወደዳችሁት ላይክ ማድረግ እንዳትረሱ። ሰብስክራይብ ያላደረጋችሁ ጓደኞቼ ሰብስክራይብ አድርጉ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን አንዴ ተጫኑ። በየጊዜው በመለቃቸው አዳዲስ ቪዲዮዎች ኖቲፊኬሽን ቶሎ እንዲደርሳችሁ ያደርጋል። አመሰግናለሁኝ።